እኔ አዳነ ብርሃን እባላለሁ። ጃንጓ ቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። ያው ዛሬ የምገኘው ምንድነው በዚህ በደንቢያ ወረዳ በእኛ በጃንጓ ቀበሌ ጥሩ የጤፍ ስራ እንቅስቃሴ ስላለ የሞዴል አርሶ አደራችን የአቶ በሬው ላቀውነን የጤፍ በመስመር ተሞክሮ እዚህ ጋር ለማሳየት ነው የመጣ ነው። ወመቴ ገራይ ወራጀ ዛበር መስከን እንዴት አደረ? ሰላም ነው? ጤና ይስጥልኝ። ዛበር መስከን ሰላም ነው? እርሻ እንዴት ነው? እርሻ ቆንጆ ነው። ደህና ነው? አምሯል። አቶ በሬው ላቀው ዛሬ ካንተ ማሳ ላይ የተገኘ ጤፍ በመስመር ለመዝራት ያለህን አጠቃላይ ዝግጁነትና ለሌሎች አርሶ አደሮች ማስተማሪ ሁኔታ ምን እንደሚመስል ይሄን አጠቃላይ ትገልጽልናለ። ከዚሁ ጋርም ተያይዞ አጠቃላይ ያለ የግብዓት አጠቃቀምና የዘር አጠቃቀም ምን እንደሚመስልም እሱን ዘርዘር አድርገህ ታስረዳናለህ ማለት ነው። እሺ፣ እኔ እንግዲህ ጤፍ በመስመር ለመዝራት ያለኝ ፍቃደኝነት አሁንም ሳይሆን ቀደም ብዬ ያው በተሞክሮ ያየሁት ጉዳይ ስለሆነ ሙሉ በሙሉ ያለኝና ሳ ወደ በመስመር ለመዝራትና ሌሎችንም እንትን ለማለት ነው እና ፍቃደኛ ነኝ ያለሁት። ለማስተማር ደግሞ ምንድነው ያለኝ ተሞክሮ ሌሎችንም አሁን እያሰፋሁና እንትን እያልኩ ያለሁት መጀመሪያ የማሳ ድግግሞሽ በተመለከተ ነው። እርሻ ነው። እርሻ መጀመሪያ ምንድነው እርሻ ድግግሞሽ ይጀምራል። እርሻ ድግግሞሽ ከአንድ እስከ አምስት ድረስ ባለው ውስጥ ነው የሚታረሰው። እሺ፣ አቶ በሬውን አጠቃላይ እንግዲህ አንተ እንደገለጽክልን ጤፍ በመስመር ለመዝራት ፍቃደኛ ነህ። እንዳልከውም የእርሻ ድግግሞሽ ከሶስት እስከ አምስት ጊዜ ታርሶ ነው የሚዘራው። ሌላው ከዚህ ጋር ተያይዞ የሚሄደው ጤፍ በመስመር ለመዝራት የግብዓት አቅርቦት ምን እንደሚመስል ማለት የማዳበሪያ አቅርቦትህና የዘር አቅርቦትህ ምን እንደሚመስል እሱን ብትገልጽልን። እሺ፣ እንግዲህ ምንድነው የእርሻ መጀመሪያ የእርሻ ድግግሞሽ ነው ትልቁ ነገር። እርሻ ያው ከሶስት እስከ አምስት ድረስ አምስት ጊዜ ድረስ ታርሶ በስድስተኛው ነው አሁን እየጎለጎልኩት ያለ። ያ ከሆነ ለምርቱም ጥሩ ነው፣ ለተባዮችም ጥሩ ስለሆነ እስከ ስድስት ድረስ ባለው ውስጥ ነው እያረስኩት ያለ። ከዛ የግብዓት አጠቃቀሙ እንግዲህ ወደ ግብዓቱ እንሄድ እንየው። ና ልጄና ያዝና ፍሮችን ጨብጣቸው፣ ገፋ ገፋ አድርጋቸው። አቶ አዳነ፣ ግብአቶች እዚህ ነው ያሉ። ይኸውልህ ኤንፒኤስ ነው ለአንድ ኩንታል፣ ለአንድ ሄክታር አንድ ኩንታል ኤንፒኤስ ነው የምጠቀመው ያለ። ይህን ይመስላል አቅርቦት። እሺ፣ አቶ በሬውን እንግዲህ አጠቃላይ እዚህ ላይ እንዳሳየ ለአንድ ሄክታር አንድ ኩንታል ኤንፒኤስ እንደምትጠቀም ይሄን አይተናል። ሌላስ ምን አይነት ማዳበሪያ ነው የምትጠቀመው? እሺ፣ እንግዲህ አሁንም የምጠቀመው ማዳበሪያ እንግዲህ በኋላ ማለት ነው ዩሪያ ነው። ዩሪያ ማዳበሪያ ለሄክታር አንድ ኩንታል ነው የምጠቀመው። አጨማመሩ ግን ምንድነው ከ15 እስከ 18 ቀን ባለው ውስጥ አርሜ 50 ኪሎ ግራሙን እጠቀመዋለሁ። ከዛ ከ35 ሁለተኛውን ዩሪያ 50ውን ስጨምር ከ35 እስከ 40 ቀን ባለው ውስጥ አርሜ እንደዚያው ኮትኩቼ 50ውን እጠቀማለሁ። እና ያጠቃቀመው ዘዴ ይህን ይመስላል። በዚህ ነው እንትን ምለው። እሺ፣ አቶ በሬውን አጠቃላይ እንግዲህ ማዳበሪያ አጠቃቀም ሁኔታ በሚገባ ገልጸህልናል። ስለዚህ ሌላው የዘር መጠን ነው። ምን አይነት የዘር መጠን ምን አይነት የዘር አይነትና የዘር መጠኑ ምን እንደሚመስል እሱን ብታሳየን ጥሩ ነው። እሺ፣ እንግዲህ ወደ የሚቀጥለው ዘር እንትን ላሳይ። ይሄው ይህን ይመስላል። ዘሩ አይነት ይሄ ነው፣ ቁንጮዬ ነው። እንግዲህ የቁንጮዬ ዘር መጠን ለአንድ ሄክታር 5 ኪሎ ግራም ነው የምንጠቀመው። አቅርቦቱም ይህን ይመስላል። አዘራሩንም ያው ማሳየት እችላለሁ፣ ጨማመሩን ማለት ነው። አፈሩ እና የዘሩ ቅልቅል ምንድነው? አፈር አራት እጅ ነው። አፈር አራት እጅ፣ ጤፍ አንድ እጅ ነው። ስለዚህ በዛ መልኩ ያደረግነው የሚደረግ ለምንድን ነው?
ጤፉ ሞልቶ እንትን እንዳይል ነው እንዳይማላብን ነው ካፈሩ ጋር ይሄ የተሲንት ሲል ግን አይሞላም ራሱ የተመጠነ ማለት ነው እኛ ሳመጠነው ራሱ የተመጠነ ማለት ነው በዚህ መልኩ ነው እንትን ይያነን ያለ ያሳየት ይቻላል አዘራሩ እሺ አዘበሩን እንግዲህ አጠቃላይ የዘር መጠኑ ለሄክታር 5 ኪሎ ግራም እንደምትጠቀምና ስዘራም አራት ጃፈር ቀራቅላ እንደምዘራ አጠቃላይ ያለውን ጠቀሜታ ተገልጸልናል ከዚህ ጋር ተያይዞ በተግባር ዘሩ እንዴት እንደሚዘራ ወደ ዘሁድን ብናየው እሺ እንግዲህ አዘራሩን ቤተሰብ ጋር እየዘራው ስላለው ላሳይህ እንዴ እሺ ልጆች አይዟችሁ አይዟችሁ ማፈደር ማሉ ዳማ ላይ መጣል ክረምት ከሆነ ድረስ ፈጠን በሉማ ዛሬ ይሄን እንድንጨርስ ይኸው አቶ አዳና አቤ ይሄ አካባቢያችን እንትን ነው ሲባቡ አዘጋጀ ነው ላዘራሩ የሚጠቅም ማለት ነው እንዳይዛባ እንደገና ደግሞ ዘሩ እንዳይሞላ መስመር እንዲወጣልን የሚያደርግ ይሄ አካባቢያችን እንዘራበት ሲባቡ ነው ይሄ ያው አሁን እንግዲህ መስመር ያለው እርቀት ምንድነው 20 ሴንቲሜትር ነው ተመስመር ያለው እርቀት ይሄው 20 ሴንቲሜትር ነው በ20 ሴንቲሜትር መስመር እርቀት ነው አሁን እንትን ይያነው ያለ የዘራ ነው ያለ ይሄ ማለት ደግሞ ያው በትክክል ዘሩ በትክክል እንዳይሞላም እንዳይሳሳም የሚጠብቅልን ያካባቢያችን መስሪያ ስለሆነ ሲባጎ በዚህ ነው እየተጠቀምነን ያለን አጋጣሚ እንዳይዝል እንጨት በደንበርና በደንበር እንጨት ገተር አርገን ይዛለ ያንን ገተር አርገን ስለ ትክክለኛውን እንዳይሞላብን የሚሰጠንን እንትን ነው ያው እንግዲህ አቶ በሩ እንደገለጽክልኝ አጠቃላይ ጤፍ በመስመር ለመዝራት ያው ሲባጎ ገመድ አዘጋጅታል አንተ ቀድም እንደገለጽከው በሁለቱ መካከል እንጨቶች ተዘጋጅተው በየ20 ሴንቲሜትር ርቀት ገመዶች እንደተዘጋጁ አስረድተኛል ያው አጠቃላይም ከዚህ ላይ እንደምናየው የገመዱ ርዝማኔ በሁለቱ ገጽም ገጥም ቢሆን 25 ሜትር በረዝም ይሄ ጥሩ ይሆናልኝ እሺ አዳነ ያው እንግዲህ አዘራሩን ላሳይህ ነው ልጆች መጀመሪያ ማዳበሪያው ነው ይቀድም ከዛ ዘው ይቀጥላል በቃ እንዲህ ያለ ነው ምን ተቀም ምን ዘራው መስመር ይሄ ገመድ እንግዲህ እንት የሚለው መስመራችን እንዳይዛባ ለማድረግ መስመር እንዴት ተስተካክሎ እንደሚሄድ ታዩታላችሁ በቃ ይሄ ነው እና መስመር ያለው ጠቀሜታ በጣም ከፍተኛና ስራውም ቢሆን አጭር የሆነ በቀላሉ የሚሰራ ማዛባ ገመድ ስለአለ መስመራችን እንዴት እንደሚጠቅመን እዩት አሁን አንዱ መስመር ያው ዘልቀና ላይ አሁን ወደ ሁለተኛው መስመር እየገባንና ያለንን አጣጣሉም ይሄው መጀመሪያ ማዳበሪያ አጣጣሉ ይሄው መጀመሪያ ማዳበሪያ ነው የሚጣል ከዛ ጤፉ ነው አሁን ወደ ሁለተኛው መስመር እየገባንን ነው ይሄው ያለው ሁኔታ ይሄው እስቲ አቶ አዳነ ግን ቆንጆ ይመስላል አጣጣሉ እንዴት ነው በጣም ጥሩ ነው አቶ በሩን አጠቃላይ ያሳየህ ነገር በዚህም ቀጥሎ ነው የሚታየው ማዳበሪያውና ዘሩ እንዴት እንደሚወርቅ በዚህ መልኩም ተቀጥሎ ከሆነ ጥሩ ነው ክራው የሰራነን ያለነው መስመር አየው መስመር አጣጣል ደስ ሲል ሌሎችንም እኮ በዛ አሉ ግን እንደዚህ አሳይቻቸው መጣው እኮ እንደዛ አባባቸው አይዞ አንተ ገፋ ገፋ ታረጋው እንዳመረው ሳይመጣ አይውል ይሄን ይመስላል እሺ ያው እንግዲህ አቶ አዳነ በዚህ መልኩ እንዲያርጄ ማሳየን በመስመር ዘርቼ ጨርሳለሁ በጣም ጥሩ ነው አቶ በሪውን በዚህ መልኩ እየዘራችሁ ከሆነ በጣም ደስ የሚል ነው በጣም ጥሩ ነው በጣም ቆንጆ ነው አዎ ያው በዚህው መልኩ ነው በዚህ መልኩ ነው የጨረስኩኝ
እንጨርሻለሁ። በመስመር መዝራት ያለው ጠቀሜታ አንገ ከፍተኛ ምርት ያስገኛል። ከዛም ደግሞ ሌላ የዘር መጠን አችንም ይቀንሳል፣ የዘር መጠንም ይቀንሳል። ሌላም የተባይ አሰሳይ ክትትሉንም በዛው ያመች ይሆነናል ማለት ነው። እና በዚህ መልኩ ነው መስመር ጥሩ ነው። ከዚህ ቀጥዬ ምለው አንድ ነገር ምንድነው፣ ባለሙያችን አቶ አዳነ ብርሃንን በዚህ ለማመስገን ስለፈለኩ እሱንም በጣም በጣም ቀበሌውን ነነን ሊለውጥና የለወጠ ባለሙያ ስለሆነ እሱንም እንዲያዝልኝ የሚለውን ነገር ነው እንዲበረታታልኝ። በጣም ጥሩ ነው ተበሪ፣ በርታ በርታ። እሺ እሺ፣ አይዞች ልጆች። ያው እንግዲህ እንዳያችሁት አጠቃላይ እንግዲህ ከዚህ አርሶ አደር ላይ ጤፍ በመስመር ለመዝራት ያለው ቅድመ ዝግጅት ምን እንደሚመስል ከእርሻ ስራ እንቅስቃሴው ጀምሮ የመጀመሪያ እርሻው ያው ሰብሉ ከተነሳ ከአንድ ሳምንት በኋላ የአንደኛ እርሻ እንዳረሰና ሌሎች እርሻዎችንም እስከ አምስት ጊዜ ደጋግሞ በስድስተኛው ዘር እንደጣለ የተመለከትንበት ሁኔታ ናለ። ከዚህ ጋር ተያይዞ ምንድነው 5 ኪሎ ግራም ምርጥ ዘር ወይም ደግሞ ቁንጮ የጤፍ የተጠቀመና እንዲሁም ደግሞ ያው ለሄክታር 1 ኩንታል ኤንፒኤስ እና 1 ኩንታል ዩሪያ ያስፈልጋልኝ። ለዚህም በዘር ወቅት 1 ኩንታል ኤንፒኤስ የተጠቀመበት ሁኔታ ነው ያለ። ሌላውን ዩሪያ እንደሚጠቀምና ሁለተኛውም የዩሪያ ጭማመር ወይም 50% ሁለተኛው አረም ማለት ከ35 እስከ 40 ቀን ውስጥ ባለው ውስጥ አርሞ ዩሪያውን እንደሚጨምር ያየነበት ሁኔታ ነው ያለ። ሌላው ነገር ምንድነው ከዚህ ከዘር ጋር ተያይዞ የተቀመጠው ነገር የዘር መጠኑን እንዳያችሁት አንድ እጅ ዘርና አራት እጅ አፈር አቀላቅሎ እንደተጠቀመ ነው። ይሄም የሆነበት ምክንያት ምንድነው ዘሩ እንዳይሞላ የተጠቀመበት ሁኔታ ነው ያለ። ስለዚህ በዚህ መሰረት ያው እንግዲህ የኔ ማስተላለፍ የምፈልገው መልእክት ምንድነው አጠቃላይ ሌሎች አርሶ አደሮች የዚህንን ሞዴል አርሶ አደር ተሞክሮ ተጠቅመው በዚህ መሰረት ተግባራዊ እንዲያደርጉ መልእክቴን አስተላልፋለሁ። አመሰግናለሁ።